የሰላም ጉዳይ የሰው ልጅ ሰኝቶ የሚነሳው ሰላም ሲኖር ነው። ልማት የሚካሄደው ሰላም ሲኖር ነው። ሰላም ከሌለ ገብተን መውጣት አንችልም። ሰላም ወሳኝነት አለው። በሰላም ላይ ነው ትልቁ ነገር መሰራት ያለበት። ለመላው ለኢትዮጵያ ሰላም እመኛለሁ። ሰላም ከሌለ ልጆች ማሳደግ አንችልም። ሰላም ከሌለ መነገድ አንችልም። ሰላም ከሌለ ገብተን መውጣት አንችልም። ይሄ ሁሉ የምታየው ሰላም፣ ይሄ ሁሉ የምታየው ልማት፣ ልማቱን ደጋፊ ነን። በጣም ደስ የሚል ግን ይሄ ሁሉ በሰላም ነው።